يا أونات جن يوتيوب سنتنا ميكافلو يهي يبوزو سبوش تياكينو يوتيوب سنتنا ميكافلو سلام انديت ناجو بزاريو فيديو يوتيوب سنت اندامي كفل وينم سنت اللي كفلن يشلال يميلون عبران نيال سلا يوتيوب كفية كام عبراتاتشن بفيت سلا CPM من نورا CPM من نلو بنيا يه يوتيوب چانالاتشن لأ وينم فيديو چاچن بمن لكا جزي كا جوجل ادسانس غار با پارتنر نتي ميسر ويتلا يو كامپاني وچ ماستاو جاو چن بمياسا يو جزي با اندشي ويو وينم يه يتامتان اچن ሊከፈለን የሚችለው ገንዘብ ማለት ነው። ይሄ እንግዲህ እንደምናገኘው የይታ መጠን እንዲሁም እንደምንሰራው የኮንቴንት አይነትና ይዘት ከወር እስከ ወር የተለያየ ሊሆን ይችላል። ለዚህ ነው የተለያየ ዩቲዩበሮች ምን ያህል ነው በወር የሚከፈልህ ወይንም የሚከፈልሽ ተብለው ሲጠየቁ ከዚህኛ ወር ያዛኛ ወር የተለየ ነው ስንት ሊከፈለኝ እንደሚችል ማቀው ነገር የለም ወይንም መገመት አይቻልም በምንሰራው ስራ በምናገኘው ወርሃዊ እይታ ነው ክፍያ የሚሰጠን ስለዚህ ዩቲዩብም እንደወር ደሞዝተኛ ስለሆነ የሚከፍለን አሪፍ በሰራንበት ወቅት ወይንም አሪፍ ኮንቴንቶችን ሰርተን አሪፍ እይታዎች ባገኘንበት ወቅት ከፍተኛ ገንዘብ የማግኘት እድል ይኖረናል ካልሰራን ደግሞ ወይንም ብዙ እይታዎችን ካላገኘን ክፍያ የማግኘት እድላችን ወይንም ብዙ ክፍያ የማግኘት እድላችን ሊቀንስ ይችላል ማለት ነው ስለዚህ በአንድ ወር ውስጥ የምንሰራው ኮንቴንት ይዘት እንዲሁም አይነት የምናገኘው የእይታ መጠን ከወርወር የሚከፈልን ገንዘብ كف انديوم زكل يادرغو يشلال انديوم كفتنيا سي بي ام نا زكتنيا سي بي ام يالاچو وينو كفتنيا كوست بير مايل انديوم دمو زكتنيا كوست بير مايل يالاچو يتلايو كونتنت يزاتوچ ينورالو ينزا راسو منور انديو كورور يميكفلن غنزب فاري ليارغ يشلال وينم يتلايي ليون يشلال ይህን ቪዲዮ እስከመጨረሻው ድረስ ለምትከታተሉ ሰዎች ከፍተኛ CPM ወይንም ከፍተኛ እይታ ያገኛሉ ተብሎ የሚታሰቡ ኒቾችን እጠቁማቸዋለሁ አብራችሁን ቆዩ ፎርብስ 2022 ላይ ያወጣው መረጃ እንደሚያሳየው የምንለቀቀው ማንኛውም ቪዲዮዎች በ1000 ቪው ወይንም በ1000 እይታ ከ0.01 እስከ 0.03 ዶላር ድረስ እንደሚከፈለው መረጃው ያሳያል እንዲሁም ባለም አቀፍ ደረጃ በጣም ከፍተኛ ተከታይ ያላቸው ወይንም ከፍተኛ ሰብስክራይበር ያላቸው በጣም ብዙ እይታዎችን ያገኛሉ ተብለው የሚታሰቡት ትልልቆቹ ዩቲዩበሮች እንኳን በ1000 እይታ እስከ 5 ዶላር ድረስ እንደሚከፈላቸው ዘግቧል ይህ ሲባል ቪዲዮውን በለቀቅንበት ቅጽበት ቀጥታ ክፍያ እናገኛለን ማለት አይደለም ክፍያው ጋር ለመድረስ የተለያዩ ቀደም ተከተሎችን ማለፍ ይጠበቅብናል የመጀመሪያ የቪዲዮአችን ርዝመት ነው የቪዲዮአችን ርዝመት የሚከፈለን ክፍያ ላይ ወይንም የምናገኘው የእይታ መጠን ላይ ከፍተኛ የሆነ አስተዋጽኦ ይኖረዋል የምንለቀቀው ቪዲዮዎች ርዝመት እንዲሁም የሚያገኙልን እይታዎች ለሚከፈለን ክፍያ ወይንም ለምናገኘው ወራዊ ክፍያ ከፍተኛ የሆነ ግንኙነት አላቸው ከዛ በተጨማሪ እኛ የዩቲዩብ ቻናል ላይ ቪዲዮአችንን በመንለቀቅ ጊዜ የተላለፉት የማስተዋወቂያዎች ብዛት እንዲሁም አይነት የሚኖረን ክፍያ ላይ ከፍተኛ የሆነ አስተዋጽኦ ይኖራቸዋል ይህ ማለት ዩቲዩብ በእይታ ይከፍላል ስንል ሰብስክራይበር ቁጥር ወይንም ሰብስክራይበር ነምበር አያስፈልገንም ማለት አይደለም እንዳትረሱ የመጀመሪያው የዩቲዩብ ፓርትነር ፕሮግራም አባል ለመሆን ወይንም ተከፋይ ለመሆን ከመያስፈልጉን የመጀመሪያው ክራይቴሪያ ወይንም የመጀመሪያው አስፈላጊ ነገር 1000 ሰብስክራይበር እንዲሁም 4000 የዋች አወር ወይንም የእይታ ጊዜ እንደሆነ እንዳትረሱ ስለዚህ ሰብስክራይበር አያስፈልገኝም ብላችሁ እንዳታስቡ አሁን ደግሞ ብዙ እይታ ልናገኝባቸው የምንችላቸው ወይንም ቀደም እንደነገርኳችሁ ሃይ CPM የሚባሉ ከፍተኛ እይታ ሊያገኙ የሚችሉና ከፍተኛ ገንዘብ ሊያስከፍሉን የሚችሉ የተለያዩ ኒቾችን ጠቁማችኋለሁ አንደኛ በፋይናንስ ዙሪያ የተለያዩ ቪዲዮዎችን ብትሰሩ ከፍተኛ እይታ ሊያገኙ ስለሚችሉ ከፍተኛ ገንዘብ የማግኘት እድል ይኖራቸዋል ሁለተኛ ጤና ጤናው ማይፈልግ ሰው ያለ አይመስለኝም ስለዚህ ጤና ላይ የተለያየ አስተማሪ እንዲሁም አንቂ ወይንም ጠቋሚ ቪዲዮዎችን ብንሰራ ከፍተኛ የሆነ ተከፋይ ልንሆን እንችላለን ሶስተኛ ቴክኖሎጂ የቴክ ቪዲዮዎች እንደምታውቁት ዘመናችን በጣም በቴክኖሎጂ ያደገች ሀገራችን እንዲሁም ዓለም በቴክኖሎጂ በጣም ያደገች እንደመሆኑ መጠን የቴክ ቪዲዮዎችን ወይንም የቴክኖሎጂ ቪዲዮዎችን ብንሰሩ ወይንም ብንሰራ ከፍተኛ ተከፋይ መሆን እድላችን ሰፊ ነው የሚሆነው የመጨረሻው አውቶሞቲቭ ላይ ነው ከአውቶሞቲቭ ጋር የተገናኙ ቪዲዮዎችን ብንሰራ በጣም ብዙ እይታዎች ልናገኝ ስለምንችል ከፍተኛ ተከፋይ መሆን እድላችንን በዛ ልክ ይጨምራል እነዚህ ብቻ አይደሉም ቀጣይ የተለያዩ ቪዲዮዎችን እሰራለሁ ከፍተኛ ተከፋይ የሚያደርጉ ወይንም ሃይር CPM አላቸው የሚባሉ ኒቾችን በቀጣይ ቪዲዮዎች እመጣበታለሁ ግን ከነዚህ ላይ በመነሳት የራሳችሁ ፓሽን የቱ ጋር እንዳለ ፈልገን በማግኘት እንግዲህ ቪዲዮዎችን ብንሰራ ከፍተኛ ተከፋይ መሆን እድላችንን ይጨምራል
ከዚህ ቀደም የሰራዋቸውን ቪዲዮዎች እዚህ ጋር እንደ ፕሌሊስት አስቀምጬላችኋለሁ። ገብታችሁ ብታዩአቸው በርግጠኝነት ጠቃሚ ነገሮችን ታገኙባችኋላችሁ። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ stay safe peace.